በምስራቅ አፍሪካ ልዩ መልእክተኛ ጀፈሪ ፊልትማን ወደ ኢትዮጵያ ሊመጣ ነው መባሉ የሰሞኑ የሀገራችን ተጨማሪ አጀንዳ ሆኗል። ልዩ መልእክተኛው ለ10 ቀናት የሚቆየውን ጉዞ ጀምሯል። አሁን በጅቡቲ የሥራ ጉብኝት ያደረገ ነው። ሰውየው ወደ ኢትዮጵያ ከመምጣቱ በፊት ጅቡቲን ማስቀደም ለምን አስፈለገው? መልስ የሚያሻው ጥያቄ ነው። እንደሚታወቀው አሸባሪው ህወሓት በአፋር በኩል ጦርነት በመክፈት የጅቡቲን መንገድ ዘግታ በኢትዮጵያ ጉሮሮ ላይ ለመቆም ያረጋቸው ሙከራ ከሽፏል። አሜሪካ ለህወሓት ካላት ግልጽ ድጋፍ አቋያ ፍሊንትማን ወደ ኢትዮጵያ ከመምጣቱ በፊት ጅቡቲን ማስቀደሙ አሸባሪው ህወሓት በመሳሪያ ሙከራ አቃታትን አሜሪካ በፍሊንትማን መሰሪ ዲፕሎማሲ ልትሞክረው ይሆን የሚል ጥርጣሬ ቢነሳ ስተት ሊሆን አይችልም። ምክንያቱም ወደ ባልባ አድርጎ ኢትዮጵያን የማነክሰራ ዛሬ ተጀመረ አይደለምና። ሰላም የሐሳም የዳ ቤተሰቦች እንደምን አላችሁ? የዛሬው ወቅታዊ ዝግጅታችን በሰማችሁት ወቅታዊ ጉዳይ ላይ ያተኩራል። እንድትከታተሉ እንጋብዛችኋለን። ዛሬ ወደ ባልባነት የኢትዮጵያ ትልቁ ተግዳሮት ነው። ይዛሬና ያርገውና ወደብ ለኢትዮጵያ ብርቅ አልነበረም። ህወሓት ጸረ ኢትዮጵያ አቋሙን ይዞ ወደ ቤተ መንግስት ከመግባቱ በፊት ኢትዮጵያ ወደቦች ነበሯት። መለስ ባልተሰጠው ስልጣን ለተባበሩት መንግስታት ደብዳቤ ጽፎ ያስፈጸመው የኤርትራ መገንጠል ኢትዮጵያን ወደብ አልባ አድርጓታል። ኢትዮጵያን ወደብ አልባ ስላደረጋት ህወሓት እኩይ ሴራ ብዙ ምሁራን ሲጮህበት የነበረ ጉዳይ ስለሆነ እንለፈው። የህወሓትን እኩይነት ይበልጥ የሚያሳየው ኢትዮጵያ ወደብ አልባ ከሆነችም በኋላ የኢትዮጵያ በር በጅቡቲ ወደብ በኩል ብቻ ሆኖ የጅቡቲ ጥገኛ እንድንሆን ማድረጋቸው ነው። ኤርትራ ተገንጥላ ወደብ አልባ መሆናችን ሳይንስ ከፍለን እንኳ የኤርትራን ወደቦች እንዳንጠቀም በህወሓት ምክንያት ከኤርትራ ጋር ያለን ግንኙነት ወደ ለየለት ጠላትነት ተቀይሮ ነበር። በዚህ ምክንያት እኛ ጅቡቲ ላይ የወደብ ጥገኛ በመሆን ለከፍተኛ ወጪ ብዝበዛ ብልሹ አሰራሮች ተጋልጠን ቆይተናል። የራስን ህገወጥ የንግድ ኔትወርክ በመዘርጋት ቀጠናውን በህገወጥነት ለማመስ እንዲሁም የሞቃዲሾን ሉዓላዊነትን ለማሳነስ የተደረገ ያሸባሪው ህወሓት ስራ ነበር። ይህም ብቻ ሳይሆን ሶማሌላንድ በሌሎች ኃይሎች በተለይም በእንግሊዞች ቀጠናውን ለግል ጥቅም ለማዋል የህወሓትን ሰንሰለት ለማስጠበቅ እንዲሁም የሶማሊያን አንድነት ለማሳነስ በሚደረገው ሙከራ ተላላኪው ህወሓት ነበር። በአጠቃላይ ህወሓት በቀጠናው ላይ በተላላኪነት ስትፈጽም በነበረው ረብሻ ምክንያት የጅቡቲ ጥገኛ መሆናችንን ግድ አድርጎታል። የጅቡቲ ጥገኛ መሆናችንንም ካልቀረ በርካታ ሀገራት ውቅያኖስ ያቆራረጡ በጅቡቲ መሬት ሲገዙ ህወሓቶች በሽርክና እንኳን እንደ ሀገር ለመታየት ያልደፈሩ ወንበዴዎች ነበሩ። በርበራ ላይ ዶላራቸውንና የቁም ከብታቸውን ሲያቀባብሉ የኖሩ ተራሌቦች ነበሩ። ይህ ተግባር ኢትዮጵያ ከህወሓት ከፋፋይ ቀኖና ያመለጠች እለት የጅቡቲን መንገድ ዘግቶ ኢትዮጵያን በቀላሉ ለማነቅ እንዲመቻቸው ያደረጉት እንደሆነ ደግሞ ያሁኑ ተግባራቸው ይመሰክራል። ህወሓት ከአዲስ አበባ ሲባረር ለመጫወት ከመከራቸው የጨዋታ አይነቶች አንዱ ከጅቡቲ ጋር ማላተም ነበር። የአፋርና የሶማሌ ክልሎችን በማጋጨት ሰላማቸውን በማናጋት በርካታ ኢትዮጵያውያንን አባረረች ብለው አቧራ ሲያስነሱ ከብቸኛዋ የባህር በራችን ጋር ለማቃቀር በኢኮኖሚ ጫና አንበርክኮ የህዝብ አመጽ እንዲነሳ በማድረግ ወደ 4 ኪሎ በጀርባም ቢሆን በመመለስ ያጡትን ለመቆጣጠር የተደረጉ ሙከራዎች በሙሉ በአብይ ጥረት ወድመዋል። አሜሪካ ለህወሓት ያላትን ግልጽ ድጋፍ ማሳየት ከጀመረች ሰነባብታለች። ያሁኑ መልእክተኛ ጉዞም የድጋፉ አንድ አካል ሊሆን እንደሚችል ይጠረጠራል። ኢትዮጵያ ከአንድ ወር በላይ ስላደረገችው የተኩስ አቁም ትንፍሽ ያላለችውና በተቃራኒው ይህንን እርምጃ ከበባ ነው፣ በውጤቱ ነው የምንመዝነው እያለች ያሾፈችውና ፍርደ ገምደልነቷን ያሳየችን አሜሪካ ዛሬ ለሉዓላዊነታችን በቆረጥንበት ሰዓት እንደተለመደው አሸማጋይ ሁኜ ልመጣ ነው ብላለች። በዚሁ መሰረት ነው አሜሪካ የቀጠናው ልዩ መልእክተኛዋን ዳግም ወደ ሀገራችን የምትልከው። ፓወርም ስትነሳ ጫና ለማሳደር ነው የምንጓዘው አይነት ሐሳብ ሰጥተውን ነበር። ነብሊንከንም በሚያሳፍር ሉዓላዊነታችንን በሚጻረር መልኩ በተደጋጋሚ ቀጥታ ለመንግስት ደውለው ትዛዝ ሲሰጡ ነበር። ህግ አክብሩ የምትለው ህገ ወጥ አሜሪካ በህጋዊነት ሽፋን ሁሌም ህግ በመጣስ የሚታወቁት የባይደን አስተዳደር ባለስልጣኖች በአሁኑም ጉዞ ገና ሳይነሱ ላደራድር የሚል ህገ ወጥ ታፔላ ግንባራቸው ላይ ለጥፈዋል። ልዩ መልእክተኛው ያነገቡት አጀንዳም ህገ ወጥ ነው።
መንግስት ከዚህ አሸባሪ ጋር መደራደር ቢፈልግም እንኳን ከህዋት ጋር መደራደር አይችልም። ምክንያቱም በኢትዮጵያ ህግ መሰረት አሸባሪ ተብሎ ከተሰየመ ድርጅት ጋር መደራደር ወንጀል ነው። ምናልባት ድርድሩ ይደረግ ቢባል እንኳን አዲሱ ፓርላማ ተመስርቶ የህዋት አሸባሪነት በፓርላማ እንዲነሳ ከተደረገ ብቻ ነው። ይህ ደግሞ ከጥቅምት ወር በፊት የሚሆን አይደለም። በጥቅሉ የአሜሪካ ፍላጎት የባይደን ባለስልጣናት ህግ አክብሩ የሚሉ ህግ ወጦች መሆናቸውን የሚያሳይ ነው። ተላላኪያቸው ህወሓትን እስከጠቀመ ድረስ ህጋዊነት ጉዳያቸው አይደለም። የሆነው ሆኖ የፍሊንትማን የጅቡቲ ጉዞ ጅቡቲን በኢትዮጵያ ላይ ለማስነሳት ከሆነ ሊሳካለት ይችል ይሆን? የጅቡቲው ፕሬዝዳንት ስለ ጦርነቱ ተጠይቀው የመለሱትን ስሙና ራሳችሁ ገምቱ። ጋዜጠኛው ፕሬዝዳንቱን ጠየቃቸው። ኖቬምበር 4 አብይ በትግራይ ኃይሎች ላይ ወታደራዊ እርምጃ መውሰድ ጀምሯል፣ ጦርነት ብቻ ነበር አማራጩ? እሳቸው ቆፍጠን ብለው እንዲመለሱ፣ እስቲ ራሳችንን በአብይ አህመድ ቦታ አስቀምጠን እንየው። ኢትዮጵያ በጣም ትልቅ ችግር ገጥሟታል። ህወሓት የተባለ ድርጅት ፌዴራላዊ ስልጣኑን በመለጠፍና ራሱን በማደራጀት ማዕከላዊ መንግስቱን ለማንበርከክ እየሞከረ ነው። ጠቅላይ ሚኒስትሩ ሁለት አማራጮች ናቸው ያሉት፣ በእኩልና በተናጥል ደረጃ ከህወሓት ጋር መደራደር፣ ጥያቄያቸውን መመለስ። ቀደም ብሎ በተዘጋጀው መሰረት ሌሎቹም የመገንጠል ጥያቄያቸውን በማንሳት ተመሳሳዩን መንገድ ይከተላሉ። ይህ አገሪቱን ወደ መከፋፈሉ ይወስዳል። ሁለተኛው አማራጭ በፌዴራል ደረጃ ህግና ስርዓትን ማስከበር ነው። አገሪቱን ለመከፋፈል የፈለጉትንም መቅጣት ነው። አብይ ሁለተኛውን የመረጠ ይመስለኛል። ህዝቡ የራሱን መሪ እንዲመርጥ የሚደረገውን መንገድ መርጧል። ቸር ሰንብቱ።